ሰላም የተወደዳችሁ ተመልካቾቻችን የኒቆዲሞስ ሾው ነው አዘጋጅና አቅራቢዋ ትግስት እጅጉ ነኝ ቃል የተሰኘ በኒቆዲሞስ ሾው እየተዘጋጀ ወለናንተ የሚደርሰውን ሳምንታዊ ፕሮግራማችንን ነው ይዘን የቀረብነው ከኛ ጋር አብረን እግዚአብሔርን ቃል እንድናጠና ግብዣችን ነው እንዲቀጥልን ደግሞ ቁጥር 18ን ስናይ እንዲላል ኢየሱስ ወደ ጀልባይቱ በሚገባበት ጊዜ አጋንንት አድሮበት የነበረው ሰው አብሮት ለመሄድ ለመነው ኢየሱስ አልፈቀደለት ነገር ግን ወደ ቤት ሂድ ለዘመዶችህ ጌታ ምን ያህል ታላቅ ነገር እንዳደረገልህና ያሳየህን ምህረት ንገራቸው አለው ሰውየውም ሄዶ ኢየሱስ ያደረገለት ነገር ሁሉ 10 ከተማ በተባለው አገር ያወራ ጀመር የሰሙትም ሁሉ ተደነቁ ይላል እና ቁጥር 18 ላይ ስንመለስ ምን ይላል ኢየሱስ ወደ ጀልባይቱ በሚገባበት ጊዜ እንግዲህ አሁን ኢየሱስ ወደ ጀልባይቱ የሚገባው ምክንያት ለምንድነው አልፈለጉትም እነዚህ ሰዎች ኢየሱስ እንዲሄድ ከተማው ሰው ሁሉ ተሰብስቦ ሙሉ ከተማው እንዳልሽሁሊ ተሰብስቦ እንዲሄድ ነው የሚፈልጉት ምክንያቱም ይሄ ሰው የዚህን ሰው ነፃ መውጣት አይተው ደንግጠዋል የኢየሱስ ክርስቶስ ኃይል ምን አይነት ትልቅ እንደሆነ አይተዋልና ኢየሱስ ደግሞ ነገ ምን ሊያደርግ ይችላል ሰላማዊ ህይወታችንን ሊያበላሽ ይችላል ብለው ፈርተው ነው እንዳልሹ ለኛ ምስት የዚህ ሰው ህይወት እንደዚህ ከተለወጠ ምንድነው አንተ ያለህ ነገር እስቲ መፍቴውን ንገረን እኛ መለወጥ እንፈልጋለን ሚል ጥያቄ አልነበረም የነበራቸው completely avoid ማድረግ ወይም እንዲሄድላቸው ለመኑት ነው ሁሉ የሚለው ለመኑት እንዲሄድላቸው ይላል ስለዚህ ኢየሱስ በጀልባይቱ ላይ ወጣ የመጣውም አላማውም ቲጂ ቅድም እንዳልሽው የመጣውም ለዚህ ሰው ነው ይሄን ሰው ነፃ ለማውጣት ብሎ ነው የመጣው ስራውንም ጨርሷል ኢየሱስ ከዛ ወደ ጀልባይቱ ገባ ይላል ተመልሶ ሊሄድ ማለት ነው ከዛ ይሄ ሰው ግን ምንድነው ከኢየሱስ ጋር አብሮት ለመሄድ ፈለገ ኢየሱስ ጋር አብሮት ለመሄድ ፈለገ ይሄ ምንም የሚገርም ነገር አይደለም ምክንያቱም ብቻኛ የነበረን ሰው ራሱን በማጥፋት ሂደት ውስጥ የነበረ ሰው እንደዛ ቶርመንት ይጮህ የነበረ ሰው በጣም በብዙ ስቃይ የነበረ ሰው ሲፈታ ነፃ ሲወጣ ከኢየሱስ ጋር አለመሆን ነው ማለት መሆን ነው የሚፈልገው ምክንያቱም እንደ ኢየሱስ ርህራሄ ያሳየው ፍቅር ያሳየው ሰው የለም ስለዚህ የኢየሱስ ደቀ መዛሙር መሆን ነው የሚፈልገውና በዛቹ ቅዝበት በቃ ኢየሱስ ክርስቶስን ለመከተል እንደወሰነ ያሳያል ምክንያቱም ወዲያው ኢየሱስ በሚሄድበት ጊዜ አብሮት ለመሄድ በጣም ጓክቶ ፈልጎ በቃ እኔ ደቀ መዝሙርን እከተልሃለሁ ካንተ ጋር ልሆን እፈልጋለሁ ብሎ ጓክቶ ነበር እና የዚህ ሰው ምላሽ እና የከተማው ሰው ምላሽ በጣም የተለያየ ነው። የከተማው ሰው ሂድልን ይላል። ይሄ ሰው ደግሞ አብሬ ነው መሄድ የምፈልገው ይላልና የከተማው ሰው እንግዲህ ሞር ለነሱ ኮምፎርታብል የሚሆንላቸው የሰይጣን ምንድነው ሬልም ነው ማለት ነው። በቃ እነሱ የሆነ የተለየ ነገር ይሄን የሚያክል ለውጥ ሰውየው ላይ ማይተው ለነሱ ይሄ ረበሻቸው በጣም ረበሻቸው። እና እግዚአብሔር መንግስት እንደዚህ ነው ለሚቀበሉት ሚስብ አትራክት የሚያደርግ ነገር ነው ለሚቃወሙት ደግሞ በቃ ሪፔል ያደርጋቸዋል ወይም ሪጀክት ያደርጉታል ምክንያቱም ባለፈው ሳምንትም ስንነጋገር እንደነበረው ጆሮ ያለው ይስማ ሲል ላስተዋሉት መስማት ለፈለጉት ልባቸውን ለከፈቱት እግዚአብሔር መንግስት ግልጥ ነው እነተን ያበራላቸዋል ለሚቃወሙት ለማይቀበሉት ደግሞ ድፍን ይሆንባቸዋል ማለት ነው ስለዚህ ይሄ ሰው ከኢየሱስ ጋር መሄድ ፈልጎ ነበር ቁጥር 19 እንዲላል ኢየሱስ አልፈቀደለትም ነገር ግን ወደ ቤት ሂድ ለዘመዶችም ጌታ ምን ያህል ታላቅ ነገር እንዳደረገልህና ያሳየህን ምህረት ንገራቸው አለው እዚህ ጋር ኢየሱስ ምላሽ ይገርማል ኢየሱስ አልፈቀደለትም ይላል ከዚህ በፊት ኢየሱስ ነው ተከተሉኝ ያለው ብዙ ደቀ መዛሙርት ሲያስከትል እናየዋለን እዚህ ጋር ግን እንዲሄድ አልፈቀደለትም ለምንድን ነው ዛው ምክንያት ተሰጥቶናል ምክንያቱም ጌታ ምን ያህል ታላቅ ነገር እንዳደረገልህ እና ያሳየህን ምህረት ንገራቸው አለውና በመጀመሪያ ደረጃ ምንድነው ያደረገ ያለው ይህ ሰው ከሰው ተለይቶ ነው ሲኖር የነበረው ብቸኛ ነበር የነበረው ራሱን በማጥፋት ሂደት ላይ የነበረ ሰው ነው ስለዚህ ወደ ቤተሰቡ እንዲመለስ ወደ ዘመዶቹ እንዲመለስ በቃ ጤነኛ መሆኑ እግዚአብሔር ሙሉ ፈውስ ሙሉነት እንዳገኘው ለማሳየትና ያም እድሳት በአክሽን ወይም በተግባር ለማሳየት ነው አንደኛና ምን ይለዋል እዚህ ጋር ጌታ ምን ያህል ታላቅ ነገር እንዳደረገልህ እንድትናገር ይለዋልና ጌታ ኢየሱስ ራሱን ጌታ ብሎ ይናገራል እዚህ ጋር ለማመልከት የተፈለገው ምንድነው እግዚአብሔር አብን ለማመልከት ነው በኢየሱስ ክርስቶስ ውስጥ ሆኖ
አብ እየሰራ እንደሆነ ነው። በርግጥ የኢየሱስ ሥራ የእግዚአብሔር ሥራ ነው። ምክንያቱም ኢየሱስ ምን አለ? ሁሌ አብ የሚለኝ ነው መሰራው ብሏል። ስለዚህ ሁሉ ጊዜ የኢየሱስ ክርስቶስን ሥራ የአብን ሥራ ለማሳየት ነው ጌታ ምን ያህል ታላቅ ነገር እንዳደረገልህ የሚለው። እና እንዲህ ወደ ቤት ሂድ ሲለው እንዳልነው ከሰዎችም ጋር ያለውን ግንኙነት እና ህብረት አብሮ መፈወሱን መታደሱን ለማሳየት ነው። በማርቆስ 1 ማርቆስ 2 ላይ ስናጠና ኢየሱስ ክርስቶስ ለምጻሙን ካነጻው በኋላ እንዳይናገር አጥብቆ ያስጠነቅቀዋል። ምዕራፍ 5 ላይም ስናይ የያይሮስ ልጅ ሞታ ኢየሱስ ክርስቶስ ካስነሳ በኋላ አጥብቆ እንዳይናገሩ ይነ ያስጠነቅቃቸዋል። የተለያዩ ፈውሶችን ኢየሱስ ክርስቶስ በሚያደርግበት ጊዜ አትናገሩ ይላቸዋል። እዚህ ጋር ግን የተለየ ትእዛዝ ነው እየሰጠ ያለው። ምን አለ እዚህ ጋር? ያሳየህን ጌታ ያሳየህን ምህረት ንገራቸው አትንገራቸው አላለም። ለምንድን ነው ይሄ ሆነው? ለምንድን ነው እዛ ጋር አትናገሩ የሚለው? ይሄንን ሰው ግን ለምንድን ነው ተናገር ያለው? አንደኛ ኢየሱስ በአህዛብ ግዛት ውስጥ ስለነበረ ነው። አህዛቦች ስለ መሲህ የሚያውቁት ነገር የለም። መሲህን የሚያውቁት የአይሁድ ህዝብ ነው። የአይሁድ ህዝብ መሲህ ይጠብቁት የነበረው መጀመሪያም እንዳልነው ድል ነሺው ንጉስ፣ የሮምን አገዛዝ ድል የሚነሳው፣ ከዛ በአካላዊ ንግስናውን በምድር ላይ አምጥቶ በቀኝና በግራ የሚያስቀምጣቸው ነበር የሚመስላቸው። እና ስለ ኢየሱስ የነበራቸው አመለካከት የተሳሳተ ነው። ኢየሱስ የመጣው የመጀመሪያ ምጻቱ መከራን ሊቀበል የመጣ አገልጋይ ነው። ሊሾም አካላዊ መንግስት ሊያመጣ የመጣ አልነበረም፣ መንፈሳዊ መንግስት ሊያመጣ ነበር የመጀመሪያ ምጻቱ። አይሁዶች ግን የመጀመሪያ መምጣቱንና የሁለተኛ ምጻቱን አምታተውት ነበር። ስለዚህ ሲፈውሳቸው የሆነ ተአምር ሲያደርግ ሄደው ሊያነግሱት ይፈልጋሉ። ለዚህ ነው አትናገሩ አጥብቆ የሚያስጠነቅቃቸው፣ ምክንያቱም ያ ጊዜው አልደረሰም። ያ ሁለተኛው መጻቱ ነው። ግን እዚህ ጋር የአህዛብ ክልል ግን ሲሆን ስለ መሲሁ ስለማያውቁ፣ ይህ ሰው ደግሞ በትክክል የኢየሱስ ክርስቶስን መሲህነት እንደተረዳ እንደተገነዘበ ኢየሱስ ክርስቶስ ስለገባው ሂድና ጌታ ያደረገልህ ምህረት ንገራቸው ይለዋል። ይህ ሰው እንዴት ተረድቶታል ማለት ነው? ኢየሱስ አገልጋዩ እንደሆነ፣ አገልጋዩ መሲህ፣ መከራ ሊቀበል የመጣው መሲህ እንደሆነ ተረድቷል ማለት ነው። ሙሉ እውቀት ላይኖረው ይችላል እንዳይሁድ። ነገር ግን የኢየሱስ ክርስቶስን ትክክለኛ ተልእኮና ማንነት ስለተረዳ ኢየሱስ እንዲናገር ይፈቅድለታል ማለት ነው። እና አንድን ነገር ለመናገር ጊዜው የሚሆነው ትክክለኛው ታይሙ ሲሆን ነው። እና ትክክለኛው ሞቲቭ ወይም ትክክለኛው መረዳት ሲኖር ነው። ትክክለኛ ያልሆነን መረዳት ሲኖር ግን አንድን ነገር ለምሳሌ እና ህሌ የተለያየ ቦታ ነው የተቀመጥ ነው። አንድ ነገር አሁን ቲጂ ሲናገሩ የምንረዳበት አረዳድ እኔ የተረዳሁበት መንገድ ሌላ ከሆነ፣ ህሌ የተረዳችበት አረዳድ ሌላ ከሆነ እውነት ትክክለኛው መረዳት ማን የትኛው እንደሆነ ለማወቅ ተናጋሪው ነው መጠየቅ ያለብን። ከዛ ተናጋሪው ይወስናል። ስለዚህ ነው ይህም ሰው ኢየሱስ ክርስቶስ ስለተረዳ በትክክል እንደተረዳው እንደሚወደው ደግሞም ነፃ ሊያወጣውም እንደመጣ ስለተረዳ ነው ኢየሱስ ክርስቶስ ሄዶ እንዲናገር የፈቀደለት ማለት ነው። ከዛ በማርቆስ 5 ቁጥር 20 ላይ ደግሞ ስንሄድ እንዲላል ሰውየውም ሄደ ኢየሱስ ያደረገለትን ነገር ሁሉ 10 ከተማ በተባለው ሀገር ያወራ ጀመር፣ የሰሙትም ሁሉ ተደነቁ ይላል። ሰውየውም ሄደ፣ ያው ታዘዘ ማለት ነው። ይሄ ሰው በእርግጥ ከኢየሱስ ጋር መሄድ ፈልጎ ነበረ፣ መከተል ፈልጎ ነበር፣ ግን ወዲያው ታዘዘ። እና እንደውም ይህ ሰው የመጀመሪያው ሐዋርያ ወደ አህዛብ የተላከ ሐዋርያ፣ በእርግጥ ሐዋርያ ተብሎ አልተሾመም፣ ግን የመጀመሪያው ሚስዮናዊ በቃ ሚሽነሪ ወይም ሚስዮናዊ ሆኖ ላከው። ሄዶ እንዲናገር እግዚአብሔር ያደረገልን ምሕረት ተናገር ስላለው ይህ ሰውም ታዞ ሄደ ማለት ነው። እና ይህ የሚያሳየው ወንጌል አሁንም ለአይሁድ ብቻ ሳይሆን የመጣው ለአህዛብም እንደመጣ ያሳየናል ማለት ነው። ይሄ 10 ከተማ ደግሞ የምንላቸው ከገሊላ በምስራቅ በኩልና በደቡብ ምስራቅ የሚገኝ ቦታ ነው። በእንግሊዝኛው ዲካፖሊስ ይለዋል። እና እነዚህ 10 ከተማዎች ምንድን ናቸው? የመከላከያና የንግድ ትስስር ያላቸው ከተሞች ናቸው። የተለያዩ ከተሞች ሆነ ህብረት አላቸው። የመከላከያ የንግድ ትስስር ያላቸው የከተሞች ህብረት ያቀፈ ክልል ነው ማለት ነው። ነዋሪዎቹ በዋነኛነት አህዛብ ናቸው።
አዛብ ናቸውና ኢየሱስ በኋላ እንግዲህ ሰው መልእክቱን እንዳስተላለፈ ምናየው በኋላ ኢየሱስ ክርስቶስ ወደዚያው አከባቢ መለስና መስማት የተሳነውን ሰው ይፈውሳል። 4000ዎቹንም እዚ ነው የሚመግበውና ወንጌል እንደተስፋፋ ምናየው ልክ ኢየሱስ በኋላ እናያለን። ኢየሱስ ወደዛ ከተማ ሲሄድ ወዲያው ሰው እንዲፈወስ ወደሱ ያመጡ ነበር። ስለዚህ ሰምተው ነበር ማለት ነው። ስለዚህ ኢየሱስ ክርስቶስ አዛብ ናቸው። ስለዚህ ኢየሱስ ክርስቶስ ሰምተው ነበር ማለት ነው። ምናልባትም ይህ ሰው ይሄ ሚስዮናዊ እየተናገረ ነበር ተብሎ ይገመታል። ስለዚህ ማርቆስ ይሄንን ክፍል ሲያስገባው እንደ አዋጅ ለአዛብ እንደ የወንጌል አዋጅ ጥላ ወይም ቅድመ እይታን ለመወከል ሊሆን ይችላል። ከዛ ምን ይላል? የሰሙት ሁሉ ተደነቁ ይላል። ሄዶ በሚናገርበት ጊዜ የሰሙት ሁሉ ተደነቁ። በእርግጥ መደነቅ በማርቆስ መላው መጽሐፍ ላይ ብዙ ጊዜ መደነቅ መገረም የሚለውን እናየዋለን። ማርቆስ ምዕራፍ 1 ላይም ምዕራፍ 2 ላይም ኢየሱስ እንደ ጻፍት ሳይሆን እንደ ባለስልጣን ሲያስተምር ሰዎች ሲገረሙ እናያለን። ይሄ ምን አይነት ትምህርት ነው? አዲስ ትምህርት ነው ብለው ሲገረሙ እናያለን። ማርቆስ 2 ላይም የሽባው ተነስተው ሲሄድ ሰዎች ሲገረሙ ሲደነቁ እናያለን። እና እንዲሁ በሙሉ መጽሐፉ ላይ በጣም ብዙ መደነቅ መገረም አለ። እና ግን አንድ ነገር ሁሌ ማስተዋል ያለብን መደነቅ ወይም መገረም ያንን ነገር መቀበልን አያመለክትም። ምክንያቱም ኢየሱስ ክርስቶስ የሚሰራቸውን ፈውሶች፣ ኢየሱስ ክርስቶስ የሚሰራቸውን ተአምራት በመደነቅ ያያሉ ግን አይቀበሉትም። ስለዚህ መደነቅ ሙሉ እምነትን በዛ ነገር ላይ መጣልን አያመለክትም። ስለዚህ እነዚህ ይሄም ሰው ይሄዶ ሲመሰክር በጣም ተደንቀዋል። አምነው ይሁን አላምኑ ማወቅ አይቻልም፣ ያው የግል ውሳኔ ስለሆነ። ግን የሰሙት ሁሉ እንደተደነቁ ይህ ሰው ምክንያቱም ያውቁታል። ይሄ ሰው አገር ሲበጠብጥ የነበረ ሲፈራ የነበረ ራቁቱን ሲሄድ የነበረ በጣም በብዙ መጨነቅ በብዙ ስርዓት ውስጥ የነበረ ሰው አሁን ጤነኛ ሆኖ ከህብረተሰብ ተቀላቅሎ ደግሞ ሲናገር በሱ ውስጥ የሚሰራውን የእግዚአብሔር ኃይል በሱ ውስጥ የሚሰራውን የእግዚአብሔር ቃል በመስማት ይደነቁ ነበር እና እሱን ያሳየናል ማለት ነው። ወደ ቁጥር 21 ደግሞ ስናልፍ ኢየሱስ እንደገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ህዝብ በዙሪያው ተሰባሰበ። በባህሩ ዳርቻም እንዳለ ከምኩራብ አለቆች አንዱ ኢያኢሮስ የተባለው ወደዚያ መጥቶ ስለነበረ ኢየሱስን ባየው ጊዜ በእግሩ ላይ ወድቆ ትንሿ ልጄ በሞት አፋፍ ላይ ናትና ድና በህይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው፣ ኢየሱስም አብሮት ሄደ ይላልና ይሄ እንግዲህ የማርቆስ ወንጌል ምዕራፍ 5 ከቁጥር 21 ጀምሮ እስከ 41 እስከ 43 ድረስ ያለው ታሪኩ ቀጣይነት ኖሮት በመካከል ደም የሚፈሳትን ሴት እንደ ሳንዱች አስገብቶ የሚሄድ ታሪክ ነውና የኢያኢሮስ ልጅ መታመም ሲሰማ ይጀምራል። ኢየሱስ ወደዛ መንገድ ከጀመረ በኋላ ደም የሚፈሳትን ሴት በመንገድ ላይ ያገኛትና ኢያኢሮስ ቤት ደርሶ ተአምራቱን ሲያደርግ ነው የሚጠናቀቀው ክፍሉ በአጠቃላይ። ስለዚህ እንግዲህ ወጣ ገባ ያያልን ነው ክፍሉን የምናየው ማለት ነው። አሁን መጀመሪያ ኢያኢሮስ ኢየሱስን ሲያናግረው አፕሮች ሲያደርገው ስለ ልጁ ያለውን ነገር ሲነግረው ያለውን ክፍል እንመለከታለን። እዚህ ጋር ጌታ ኢየሱስ ክርስቶስ ያንን በብዙ ሌጊዮን ተይዞ የነበረውን በአጋንንት ሰራዊት ተይዞ የነበረውን ሰው ሄደ ወደዚያች አገር ሰውየውን ፈወሰው። በቃ ሌላ ምንም ጉዳይ አልነበረው ቀደም ሲል እንደተናገር ነው። ሄዶ ፈውሶት ወደ ነበረበት ቦታ ሲመለስ እናያለን እና ወደዚህ ተመልሶ እንደመጣ ኢያኢሮስ ጋር ሲገናኙ እናያለን። በጀልባ ወደ ማዶ በተሻገረ ጊዜ ይላል ወደ ነበረበት ቦታ ማለት ነው። ብዙ ህዝብ እንደተለመደው በዙሪያው ተሰባሰበ ይላል። እነዚህ ሰዎች ልክ ሲሰበሰቡ ከምኩራብ አለቆች አንዱ ኢያኢሮስ የተባለ ሰው ወደዚያ መጥቶ ስለነበረ ኢየሱስን ባየው ጊዜ በእግሩ ላይ ወደቀ ይላል እና በጣም የሚገርመው ነገር ሉቃስ 8 ላይ ይሄንኑ ታሪክ ጽፎታል እና በመጀመሪያው ቋንቋ በተጻፈበት ቋንቋ ቢሆልድ ተመልከቱ ኢያኢሮስ የተባለው የምኩራብ አለቃ። በጣም አስደናቂ ሾኪንግ የሆነ ነገር ነው የተፈጠረው። የምኩራብ አለቃ ነው፣ ኢየሱስን ከሚቃወሙት ወገን ነው፣ መጥቶ እግሩ ላይ ወደቀ ብሎ ሉቃስ በጣም ደንግጦ ነው ይህንን ቃል የጻፈው እና የተናገረውን ነገር ሰውየው ስናየው መጀመሪያ እግሩ ላይ ወደቀ የሚለው ቃል በራሱ ስግደትን የሚያመለክት ነው።
አመለከው የኢየሱስን ታላቅነት ገለጠ ሰገደለት ራሱን ዝቅ አደረገ ዕውቅና ሰጠ ለኢየሱስ ማንነት ማለት ነው ከዛ በኋላ ምንድነው የሚለው ኢየሱስን ባየው ጊዜ በእግሩ ላይ ወድቆ ትንሽዋ ልጄ በሞት አፋፍ ላይ ናትና ይላል ማርቆስ በሞት አፋፍ ላይ ናት ይላል ሉቃስም በሞት አፋፍ ላይ ናት ይላል ማቴዎስ ደግሞ በኋላ ላይ ሊሆን ያለውን ነገር አምጥቶ ገጥሞት ሁለቱን አንድ ላይ አድርጎ ትንሽዋ ልጄ አሁን ሞተችብኝ ብሎ ሲናገርና ያለንና ሞታለች ነው እንደውም የሚለው ማለት ነው ማቴዎስ ጋር ስንሄድ ሁለቱ በኋላ ላይ ሊሆን ያለውን ነገር አንድ ላይ አድርጎ ሲናገር ማለት ነውና ትንሽዋ ልጄ በሞት አፋፍ ላይ ናት ሲለው እንመለከታልና ጌታ ኢየሱስ ክርስቶስ እንግዲህ ኃይሉን የሚገልጠው ፍቅሩን ለማሳየት ነው ሁሉ ጊዜም የእግዚአብሔር ኃይል የእግዚአብሔርን ፍቅር መግለጫ መንገድ ነው ፍቅሩን ዲሞንስትሬት ለማድረግ ነው ኃይሉን የሚጠቀምበት የእግዚአብሔር ኃይል ለሰዎች ስጋት የማይሆንበት ምክንያት ፍቅሩን መግለጫው ነው እግዚአብሔር ፍቅር ስለሆነ ኃይሉ ስጋት አይደለም የሚያመጣብን አሁን ኃይል መልካም ስነ ምግባር በሌላቸው ወይንም ደግሞ እንዴት መልካምነት በሌላቸው ሰዎች እጅ አሸባሪዎች ምናምን በሚባሉ ሰዎች እጅ ኃይል ሲገባ በጣም ያሰጋል ያስደነግጣል አይደለም ምክንያቱም ውስጣቸው ያለው ጥላቻ ነው ውስጣቸው ያለው በቀል ነው ቂም ነው ያንን ነው የሚገልጡበት የሚያራምዱት ዓላማ ኢቪል ነው ያንን ነው የሚያስከዱበት ወደ እግዚአብሔር ጋር ስንመጣ ወደ ኢየሱስ ጋር ስንመጣ ግን ኃይሉን የሚጠቀምበት ፍቅርን ዲሞንስትሬት ለማድረግ ነው አሁን እዚህ ቦታ ላይ የኢያይሮስ ልጅ ለመፈወስ የተነሳበት ምክንያት መንገድ የጀመረበት ምክንያት ያለውን ሙታንን የማስነሳት አይ እስካሁን ድረስ እንግዲህ ተናግረናል ቀደም ሲልም በተለያዩ ነገሮች ላይ ጌታ ኢየሱስ ክርስቶስ ኃይሉን አምላክነቱን እየገለጠ መጥቷል የእግዚአብሔር ልጅነቱን እየገለጠ መጥቷል አሁን ደግሞ አንድ ሌቭል ከፍ አደረገውና በሞት ላይ ኃይል እንዳለው ሊገልጥ ይጀምራል ስለዚህ ጌታ ኢየሱስ ክርስቶስ ኃይሉን የሚጠቀመው ሁሉ ጊዜ ፍቅርን ራህን ለመግለጥ ነው ተአምራት ያደረገባቸውን ቦታዎች በሙሉ ሄደን سنመለከት ራራላቸው ነው አይደል የሚለው ከረህራይ ተነስተው ነው የሚያገለግላቸው ከረህራይ ለመነሳቱ ደግሞ አንዳንድ ማስረጃዎችን ከዚህ በፊትም ያነሳን سنናገር ነበር መንካት ሳይስፈልገው ሲነካቸው እንመለከታለን በቃሉ ብቻ ተናግሮ መፈወስ እየቻለ ሲነካቸው ከኮምፓሽን ተነስተ እንደሚያገለግልና ተአምራትን እንደሚያደርግ ተመልክተናል ለማስደነቅ ተአምራትን አያደርግም ለመታወቅ ተአምራትን አያደርግም ከረህራይና ፍቅር ተነስተ ያንን ፍቅሩን ዲሞንስትሬት ለማድረግ ተአምራትን ሲያደርግ እንመለከታለን ሌላው ነገር ደግሞ ምንድነው እዚህ ጋር መናየው ገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ህዝብ በዙሪያው ተሰባሰበ ይላል ኢየሱስ ክርስቶስ ሁሉ ጊዜ ለህዝብ አቬለብል ነው ህዝብ ባለበት ቦታ ይገኛል በቃ ለመጸለይና ደቀ መዛሙርቱን በተለየ ሁኔታ ለማሰልጠን ካልሆነ በስተቀር ከህዝብ መካከል አይጠፋም ኢየሱስ ክርስቶስ በሚያገለግለው ህዝብ መካከል ነው የሚነካ ነው የሚደረስ ነው በአካል የሚነካ ብቻ ሳይሆን በማንነቱ ራሱ ይፈርድብኛል ያጠላላኛል ተብሎ የማይፈራ የሚነኩት ናቸው ኃጢአተኞች ይነኩታል እንደውም አንድ ሰው በቅርብ ቀን ምን አለኝ ኢየሱስ ክርስቶስ ቅጽል ስም ነበረው አለኝ በጣም የሚታወቀበት ያ ስሙ የኃጢአተኞች ወዳጅ ይባላል አለ የኃጢአተኛ ወዳጅ እስከሚባል ድረስ የሚነካ የሚቀርብ ሩቅ ያልነበረ ከሚያገለግለው ህዝብ መካከል ሩቅ ያልነበረ ነበር ሁሉ ጊዜ ኢየሱስ ባለበት ህዝብ አለ ይሰበሰባል ህዝብ በቃ እሱም ደግሞ ህዝብ በሚገኝበት ቦታ ነው የሚሄደው ለመጸለይና ደቀ መዛሙርቱን ለማሰልጠን ካልሆነ በስተቀር ከህዝብ መካከል አይጠፋም ነበር ሩቅ አልነበረም ጌታ ኢየሱስ ክርስቶስ ህዝቡን ይመስል ነበር በሌላ ስፍራ ላይ ካስተዋውሳችሁ ይሁዳ ወደ ጌታ ኢየሱስ ክርስቶስ ሊይዙት ካህናት የካህናት አለቆችን ይዞ ሲመጣ የምስመው እሱ ነው ብሎ እስከመንገር እስከሚያስፈልገው ምልክት መስጠት እስከሚያስፈልገው ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር አንድ አይነት ነበር በእኩል ስፍራ ይቀመጥ ነበር የተለየ ስፍራ ተሰጥቶት ቁጭ ብሎ እነሱ የሆነ ነገር የሚሆኑ ቢሆን ኖሮ እንደዛ አይነት ምልክት ባላስፈልገ ነበር ባለባበሱ ከደቀ መዛሙርቱ ጋር አንድ አይነት ነበር በሁኔታው ባቀማመጡ በሚያደርገው እንቅስቃሴ ከህዝብ የተለየ የሆነ የከበሬታ ወንበር የሚፈልግና ያንን ለራሱ የሚያመቻቻል ነበርም ለዚህ ነው ይሁዳ የምስመው እሱ ነው አለ ሳሳቱ ይችላሉ ጴጥሮስንም ዮሐንስንም ያዕቆብንም ይመስላል በቃ ስለዚህ የምስመው እሱ ነው ብሎ እስከ መንገር ምልክት ሰጥቷቸው ነበርና ኢየሱስ የሚያገለግለውን ህዝብ ይመስል ነበር ኢየሱስ ከሚያገለግለው ህዝብ ሩቅ አልነበረም የሚደረስ ነበር ሁሉ ጊዜ በህዝቡ መካከል ነበርና ብዙ ህዝብ ተሰባሰቡ ሉቃስ እንደውም እየጠበቁት ነበር በደስታ ይላል ገና ተሻግሮ ሲመጣ በደስታ ባህሩ ዳርቻ ላይ ሆነው እየጠበቁት ከመጣ በኋላ አይደለም የተሰበሰቡት አለ ሉቃስ በደስታ እየተጠባበቁት ነበር ሲመጣ የሚያደርግላቸውን ነገር ስለሚያውቁ በደስታ እየጠበቁት እንደነበረ ይናገራልና ከዛ እንደዚህ ይላል ኢያይሮስ የተባለው ወደዚያ መጥቶ ስለነበረ ኢየሱስን ባየው ጊዜ በእግሩ ላይ ወድቆ ይላል ትንሽዋ ልጄ በሞት አፋፍ ላይ ናትና
ድና በህይወት እንድትኖር መጥተህ እጅህን ጫንባት ማለት አጥብቆ ለመነው። ይሄ ሰው እንግዲህ ባለጠጋ ሰው ነው፣ የምኩራብ አለቃ ሰው ነው። ባለጠጋ ነው፣ የከበረ ነው። እንደገና ደግሞ የደረሰበት ችግር አሁን ምን አድርጎታል? ራሱን ትሁት እንዲያደርግ አድርጎታል። ከዚህ በኋላ ደግሞ ኢየሱስ የሚገናኛት ሴት አለች አይደለ? ይሄ ሰው ባለጠጋ ነው፣ ያቺ ሴት ደሃ ናት። ገንዘቧን ለባለበዳይ ጨርሳለች ይለናል መጽሐፍ ቅዱስ። ይሄ ሰው የከበረ ሰው ነው፣ ያቺ ደግሞ የተጠላች የተገፋች የተናቀች ሰው ሊነካት የማይችል ሊቀርባት የማይችል ኃጢአተኛ እንደሆነች እናያለን። ይሄ ሰው የምኩራብ አለቃ ነው፣ ያቺ ሴትስ ምኩራብ መግባት የማትችል የረከሰች ሴት ነበረች። ይሄ ሰው የ12 ዓመት ልጅ ሞቶበታል፣ ያቺ ሴት ደግሞ 12 ዓመት በሱ ልጅ እድሜ ያህል እርሷ ጋር የቆየ በሽታ ነበረባት። ይቺ ሴት ማለት ነው ችግር ነበረባት። ስለዚህ የሚያገኛቸው ሰዎች በራሳቸው በምንም መመዘኛ የማይገጣጠሙ። ኢየሱስ ለኢያይሮስም ያስፈልገዋል፣ ኢየሱስ ለዚችም ሴት ያስፈልጋታል። ከፍተኛነን ለሚሉትም ያስፈልጋቸዋል፣ የከበርነን ለሚሉትም። እነሱ የማይፈቱት ክብራቸው፣ ገንዘባቸው፣ ሹመታቸው፣ ጽድቃቸው፣ በሶሳይቲ ውስጥ ያላቸው ተቀባይነት የማይፈታው ኢየሱስ ብቻ የሚፈታው ነገር አላቸው። ኢየሱስ ብቻ የሚያስፈልገው ነገር ሁሉም ሰው አለ። ይኸው የምኩራብ አለቃው ኢያይሮስ ኢየሱስ ብቻ ሊፈታለት የሚችለው፣ ፈሪሳውያን የማይፈቱለት፣ ጸሐፍት የማይፈቱለት፣ ገንዘቡ እውቀቱ የማይፈታለት ነገር ገጠመው። የ12 ዓመት ልጅ ያቺ ልጅ በሞት ማጣት ማለት ማንም ሰው ሊክሰው ምንም ነገር ሊተካለት የማይችል ጉዳት ነው። ስለዚህ አሁን ይሄንን ነገር ወደ ኢየሱስ ጋር ይዞት መጣ። እርግጠኛ ነኝ የምኩራብ አለቃ ነውና ኢየሱስ ክርስቶስ አጋንንት ሲያስወጣ በምኩራብ ውስጥ ከምኩራባቸው ውስጥ አጋንንት የነበረ ሰው ነበረ፣ ካስታውሳችሁ አይተነዋል። እሱን ሰው አጋንንትን ሲያስወጣ አይቶታል። የተለያዩ ፈውሶችን ሲያደርግ አይቶታል። ተአምራት ሲያደርግ እያየው ነው። ኃጢአትን ይቅር ሲል ሁሉ ይሄ ሁሉ ነገር ከሱ አይደበቅም። ያው የዛን ጊዜ ፖፕሌሽኑም አሁን እንደምናየው ብዙ አይደለም፣ ጥቂት ሰው ነው በዛች ከተማ የሚኖረው። የሚሆነው ነገር ሁሉ ሁሉም ሰው ይሰማዋል፣ እንኳንስ የምኩራብ አለቃ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ የሚያደርገውን ነገር ሁሉ በመስማት እምነት ሳይሆንለት አልቀረም ይሄ ሰው። ለዚህ ነው ችግሩን ይዞ ወደሱ የመጣው ማለት ነው። እና መጣና እግሩ ላይ ወደቀ። አምልኮን፣ አክብሮትን፣ ልመናን፣ እምነትን ያሳያል ይሄ ያደረገው። ኢየሱስ ይፈውሳል። መፈወስ ብቻ ሳይሆን ደግሞ ከፈወሰ ከሞት ያስነሳል አለ። ሲፈውስ ተሰምቷል፣ ሲፈውስ ታይቷል። አሁን ከሞት እንኳን ያስነሳል። በሞት አፋፍ ላይ ደርሳለች ሚስቷ፣ ተስፋ ተቆርጦበታል። በደንብ ያውቃሉ እነሱ ሰው ሊሞት ሲደርስ በደንብ ያውቃሉ፣ ሲሞትም በደንብ ያውቃሉ። እና ተስፋ እንደሌላት ያውቃል፣ ማንም ሊረዳው እንደማይችል ያውቃል። ይሄንን ነገር ኢየሱስ ይፈታዋል ብሎ ወደ ኢየሱስ ጋር ይዞ ሲመጣ እንመለከታለን። እና ቁጥር 23 ላይ እንደምንመለከተው ትንሿ ልጄ በሞት አፋፍ ላይ ናትና ድና በህይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው ይላልና ድና በህይወት እንደምትኖርና ይሄ የኢያይሮስን አስደናቂ እምነት ነው የሚያሳየው። ያንን ሁሉ ስልጣኑንና ከፍታውን አልፎ ትሁት ሆነ። በቃ ማርያም እንደተናገረችው ገዢዎችን ከዙፋናቸው አወርዷቸዋል አለች፣ ትሁታንን ግን ከፍ ከፍ አድርጓል አለች። እና በቃ ገዢ የነበረው ታላቅ የነበረው የምኩራብ አለቃ የነበረው ሰው ከዙፋኑ ወርዶ ለኢየሱስ ክርስቶስ ጌትነት፣ ለኢየሱስ ክርስቶስ አምላክነት፣ ፈዋሽነት፣ ህይወት ሰጪነት አንተ መተጅህን ከጫንክባት አለው። ከዚህ በፊት እንደዚህ አይነት ነገር ሆኖ አያውቅም እኮ ማንም ማንም ላይ እጅ ጭኖ። ዛሬ እኛ እንደምናስበው በቤተ ክርስቲያን በአማኞች መካከል እንዳለው ልማድ ሰው እጁን ጭኖ ለሰው እንዲፈወስ ጸልዮ ያ ሰው የሚፈወስበት ዘመን አልነበረም። ማንም እንደዚህ አይነት እድል አልነበረውም። እና ታይቶ ማይታወቅ ነገር ነው የምኩራብ አለቃው እያወራ ያለው። ሆኖ ማያውቅ ነገር አንተ ስታደርግ ይሆናል እያለው ነው። መተጅህን ጭነህባት፣ አንተ እጅህን ስጭንባት ድና በህይወት ትኖራለች ብሎ ሲያምን እንመለከታለን። እና ወደ በኋላ ላይ መጣበታለሁኝ ፍጻሜውን። እስኪ በመሀል ያለውን የደም የፈሳትን ሴት ታሪክ ደግሞ ሳሊ ከሳሊ ጋር እናያለን። ቁጥር 25 ላይ እንዲህ ይላል፣ 12 ዓመት ደም ሲፈሳት የኖረችም ሴት በዚያ ነበረች። በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ህመሙ ባሰባት እንጂ አልተሻላትም ነበረ። ስለ ኢየሱስም በሰማች ጊዜ ከበስተኋላው በሰዎች መካከል መታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል እምነት ነበራት። የሚፈሰው ደማ ወዲያውኑ ቆመ። ከስቃዩ መገላገሏም በሰውነቷ ታወቃት ይላል። እንግዲህ ይሄ የኢያይሮስን ልጅ ሊፈውስ ባለበት ጊዜ ነው እቺ ሴት የመጣችው።
እና ምን ይላል 12 አመት ደም ሲፈሳት የኖረች ሴት ናት ይላልና እንግዲህ እጅግ በጣም ብዙ ህዝብ ነው በኢየሱስ ዙሪያ የተሰበሰበው ኢየሱስን ፈውስ ኢየሱስን ትምርት የሚፈልግ ብዙ ሰው ነበር ግን ሴት በጣም አሳዛኝ ሴት ናት ምክንያቱም 12 አመት ቅድም ትጂ ብለዋለች 12 አመት ማለት በጣም ረጅም ጊዜ ነው የያይሮስ ልጅ 12 አመቷ ነው ማለት ትልቅ ልጅ ናት እቺ ሴት ደግሞ ለ12 አመት ደም ሲፈሳት የነበረ በጣም ብዙ ስቃይ ውስጥ የነበረች ምክንያቱም ደም የሚፈሰው ሰው እንግዲህ እንደምታውቁት ይደክማል ምክንያቱም ደም ሰው ከሰው ሰውነቱ ሲወጣ በጣም ዊክ ይሆናል ደም ያለማቋረጥ ነበር ደም የሚፈሳት እና ለመሞትም ተጋላጭ ናት ምክንያቱም ደም ብዙ ከፈሰሰ ወደ ሞት ነው የሚሄደው እና ይሄ ሁሉ ነገር ያለባት ይቺ ሴት ገንዘቧን በብዙ ነገር ላይ አውጥታለች ህክምና ለማግኘት ሞክራለች ነገር ግን እንደውም ባሰባት ነው የሚለው ምን ይላል በብዙ ባለ መድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ህመሙ ባሰባት እንጂ አልተሻላትም ነበር ብዙ ሐኪሞች ጋር ሄዳለች ያው ባህላዊ ህክምና ነው የሚጠቀሙት ተጠቅማለ ብዙ ሐኪሞች ጋር ሄዳለች ግን እንደውም ገንዘቧን ጨረሰች ባሰባት እንደውም ይላልና ስለዚህ አሁን ድህነት ውስጥም ላይ ናት ምክንያቱም ገንዘቧን ሁሉ አባክናለችና በዘለዋውያንም ላይ ስለዚህ ሁኔታ ደም ስለመፍሰስ የሚናገረው ነገር አለ እና እሱን ሄደን ዘለዋውያን 15 ከቁጥር 19 ጀምሮ እንዲላል ሴት ጊዜውን እየጠበቀ የሚመጣው የደም መፍሰስ ቢኖርባት የወር አበባዋ እርኩሰት እስከ 7 ቀን ያቆያል በዚህ ጊዜ ማንም ሰው ቢነካት እስከ ማታ ድረስ እርኩስ ይሆናል በወር አበባዋ ጊዜ የምትተኛበት ማንኛውም ነገር እርኩስ ይሆናል የተቀመጠችበትም ነገር እርኩስ ይሆናል መኝታዋን የነካ ማንኛውም ሰው ልብሱን ይጠብ ሰውነቱንም በውሃ ይታጠብ እስከ ማታ ድረስ ግን እርኩስ ይሆናል የተቀመጠችበትን ማንኛውም ነገር የነካ ሰው ልብሱን ይጠብ ሰውነቱንም በውሃ ይታጠብ እስከ ማታ ድረስ ግን እርኩስ ይሆናል መኝታዋን ወይም የተቀመጠችበትን ማንኛውም ነገር የነካ ሰው እስከ ማታ ድረስ እርኩስ ይሆናል አንድ ሰው ከእርሷ ጋር ቢተኛና የወር አበባዋ ቢነካው እስከ 7 ቀን ድረስ እርኩስ ይሆናል እርሱ የሚተኛበት መኝታ ሁሉ እርኩስ ይሆናል። ሴት ከወር አበባዋ ጊዜ ሌላ ብዙ ቀን ደም ቢፈሳት ወይም የወር አበባዋ ጊዜ ካለፈ በኋላ የደሙ መፍሰስ ባይቋረጥ ልክ እንደ ወር አበባዋ ጊዜ ደም መፍሰሱ እስኪቆም ድረስ እርኩስ ትሆናለች። ደሟ መፍሰሱን በቀጠለበት ጊዜ ሁሉ የምትተኛበት ማንኛውም መኝታ ልክ በወር አበባዋ ጊዜ እንደነበረው መኝታ እርኩስ ይሆናል። የምትቀመጥበትም ማንኛውም ነገር ልክ እንደ ወር አበባዋ ጊዜ እርኩስ ይሆናል። እነዚህንም የሚነካ ማንኛውም ሰው እርኩስ ይሆናል። ልብሱን ይታጠብ ሰውነቱን በውሃ ይታጠብ እስከ ማታ ድረስ ግን እርኩስ ይሆናል ይላልና ቁጥር 25 ላይ ምን ይላል? ሴት ከወር አበባዋ ጊዜ ሌላ ብዙ ቀን ደም ቢፈሳት ወይም የወር አበባዋ ጊዜ ካለፈ በኋላ የደሙ መፍሰስ ባይቋረጥ ልክ እንደ ወር አበባዋ ጊዜ ደም መፍሰሱ እስኪቆም ድረስ እርኩስ ትሆናለች ይላል። ስለዚህ አንድ ደም የሚፈሳት ሴት በወር አበባዋ ጊዜ 7 ቀን እርኩስ ትሆናለች ይላል ግን ያ ደሟ ካላቆመ እስከሚያቆምበት ድረስ እርኩስ ናት። እቺ ሴት እንግዲህ 12 አመት ደም ሲፈሳት ነበር። ስለዚህ ለ12 አመታት ሁሉ እርኩስ ናት። ይሄ በአይሁድ ህግ እርኩስ ማለት እሷን የነካ ሰው እንዳነበብ ነው። እሷ መቀመጫ ላይ የተቀመጠ ሰው የተኛ ሰው ልጆች ቢኖሯት ልጆቿን ብትነካ ባል ቢኖራት ባሏን ብትነካ ሁሉንም ሰው ታረክሳለች ማለት ነው። ስለዚህ ይሄ ደግሞ በአይሁድ ባህል በጣም ከፍተኛ ነገር ነው። ምክንያቱም እርኩስ የሆነ ሰው ወይም ንጹህ ያልሆነ ሰው ጋር ህብረት ማድረግ አይፈልጉም እንደ ኃጢአተኛ የተራቁ እንደ ለምጻም አሁን ለምጻም ሰዎች ከከተማ ውጪ ሁሉ ነው እንዲኖሩ የሚደረገው ምክንያቱም ዲዘርቭ አይደርጉም ተብሎ ስለሚታሰብ ከሰው ከመቀላቀል አይገባቸውም ተብሎ ስለሚታሰብ ስለዚህ ቺም ሴት ከበሽታ ከመታመሟ በተጨማሪ እንግዲህ ያለባትን ተጽኖ ማሰብ ይቻላል ምክንያቱም በእስራኤል ሃይማኖታዊ ነገሮች ላይ መሳተፍ አትችልም ሙክራ መግባት አትችልም ምንም አይነት መንፈሳዊ ህይወትን ማድረግ አትችልም ከዚህም እርኩስ ናት እና ለዚህም ነው ብዙ ጊዜ ሐኪሞች ጋር በመተደው ይሄንን ከአይምሮን በሽታ አይምሮዋንም ቶርመንት ስለሚያደርግ ደሞ አካሏንም በጣም ያደከመ ስለሆነ ብዙ ሐኪሞች ጋር ሄዳለች ነገር ግን ተስፋ አላገኘችም ስለዚህ አሁን አንድ ያገኘችው መፍትሄ ስለ ኢየሱስ ሰምታለች ኢየሱስ የሚባል ፈዋሽ እንዳለ ብዙ ሰው ወጭን ሲፈውስ ተአምር ሲሰራ እንደነበረ ሰምታለች ስለዚህ ወደሱ ለመሄድ ተወስናለች እና እንደውም ሉቃስ ምዕራፍ 8 ቁጥር 43 ላይ ምን ይላል 12 አመት ደም ሲፈሳት የኖረች አንዲት ሴት ነበረች ያላትን ሁሉ ለባለ መድኃኒቶች ጨርሳ ሊፈውሳትም የቻለ ማንም አልነበረ በቃ ሊፈውሳት
የሚችል ማንም አልነበረ ልክ እንደ አጋንንት ይወጣለት ሰው የሰው ምንም ተስፋ የሌለው የተባለ በሰው ዘንድ በቃ ምናልባት ሞቱ የሚጠበቅ ሰው ሊሆን ይችላል ምክንያቱም ይጮሃል ነንስቶፕ ይጮሃል ምንም ተስፋ አልነበረው ኢየሱስ ግን መጥቶ ተስፋ ሰጠው እንደዚሁ እቺ ሴት ተስፋ አልነበራት ሚፈውሳት የለም ነው የሚለው ሉቃስ ሚፈውሳት አልነበረም ይላል ግን አሁን አንድ ተስፋ አየች ማለት ነው ምክንያቱም ስለ ኢየሱስ ክርስቶስ ስለሰማች እንዲህ ይላል ስለ ኢየሱስም በሰማች ጊዜ ቁጥር 27 ከበስተኋላው በሰዎች መካከል መጥታ ልብሱን ነካች ምክንያቱም እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል እምነት ነበራት ይላልና ከበስተኋላው መጣ ነው ኢየሱስን ልትነካ የመጣችው ለምንድነው ከበስተኋላው የመጣችው እርኩስ ናት እርኩስ ሰው እንኳን ራባይ አስተማሪ ሊነካ ቀርቶ ማንንም ሰው መንካት አትችልም እና ከበስተኋላው በሰዎች መካከል መጣ ይላልና ከበስተኋላው ከጀርባው የመጣችበት ምክንያት ባይሁድ ህግ መሰረት እንግዲህ እርኩስ ስለሆነች ደም ስለሚፈሳት በሰው መካከል እንድትገኝ አይፈቀድም እሷ ግን ያው በልቧ ለመንካት የልብሱን ጫፍ ለመንካት አስባ ነው የመጣችሁና እንኳን አይሁድን የአይሁድ ራባይን መንካት ቀርቶ ማንኛውንም ሰው እንድትነካ አይፈቀድም እርኩስ ስለሆነች ነገር ግን የተሸፈነች ከባስተኋላ የመጣችሁ ይሄ እንደማይፈቀድለት ስላወቀች ነው ምክንያቱም ህዝቡና ደቀ መዛሙርቱ ይሄን ነገር ቢያቁ የሚደርስባት መገዘዝ የሚደርስባት መወገዝ ከፍተኛ ስለሚሆን እሱን ፈርታ ሊሆን ይችላል ወይ ደግሞ ምናልባት ኢየሱስ ራሱ ካወቀ እርኩስ እንደሆነች ካወቀ ይሸሸኛል የሚል ፍርሃትም ሊኖራት ይችላል ምክንያቱም በሰዎች ዘንድ ተቀባይነት የላትም የተገፋች ናት ስለዚህ ምናልባት ኢየሱስም አይቀበለኝም ይሆናል ብላ ፈርታም ሊሆን ይችላል ለደግሞ አፍራም ሊሆን ይችላል ሀፍረት ምክንያቱም ያሳፍራል በቃ በጣም ያለችበት ሁኔታ በህጋቸው መሰረት በጣም አሳፋሪና ከባድ ሁኔታ ስለሆነ አፍራ ሊሆን ይችላልና ብዙ ተንታኞችም ሲናገሩ ምናልባት ፊቷንም ሸፍና በሸፍና ነው የሚሆነው ምክንያቱም እንግዲህ 12 አመት ስትታመም የነበረች ሴት ስለሆነች ብዙ የከተማው ህዝብ ሊያቃት ይችላል ስለዚህ ካወቋስ ደግሞ ዘማል ብትገኝ ብዙ አይነት ነገር ሊደርስባት ስለሚችል ተሸፋፍና ወደ በሰዎች መካከል ከኋላው እንደመጣች ያሳያልና እቺ ገለልተኛ ሴት ኢየሱስ ክርስቶስን ስትጠጋው እናያለና ኢየሱስ ቢያቅም ባያቅም ለሷ ምንም እንትናል እንዲያቅም አልፈለገችም የፈለገችው ፈውሱን ነው የፈለገችው ምክንያቱም ካወቀን ያው ይሸሸኛል ብላ ስላሰበች ስለዚህ ኢየሱስ ክርስቶስ ጊዜና ትኩረትም የሚያስፈልጋት አልመሰላትም በጣም የተገፋች ስለነበረች የኢየሱስ ትኩረትም አያስፈልገኝም ብላ አስባ ነበር እና ምን ይላል ልብሱን ነካች ይላል ልብሱን ነካች የሚለው ይሄ በዛን ዘመን በጥንታዊ ዓለም የአንድ ሰው ኃይል በልብሳቸው አማካኝነት ይተላለፋል ተብሎ ያምናሉና ለዚህ ነው ማርቆስ 3:10 ላይ ስናጠና ምን ይላል ብዙዎችን ፈውሶ ስለነበረ በህመም የሚሰቃዩ ሁሉ ሊዳስሱት ይሽቀዳደሙ ነበር ይላል ኢየሱስ ሲፈውስ ስለዩት ይሽቀዳደሙ ነበር ልብሱን ለመንካት እሱን ለመዳሰስ ማርቆስ 6:56 ላይም ደግሞ ምን ይለናል የዳሰሱት ሁሉ የነኩት ሁሉ ይድኑ ነበር ይላል ስለዚህ በቃ በነካው እድናለሁ ብላ አምና በልቧ አምና ነው የሄደችውና ይሄ እንደዚህ ልብስ የመንካት ነገር በተመሳሳይ ሁኔታ በሐዋርያት ሥራ ላይ እናያለን ሐዋርያት ሥራ 19:12 ላይ የጳውሎስን ማሐረብ ወይም ልብሱን ነው ሰውነቱን የነካ ጨርቅ እንኳን ወደ ህመምተኞች ከወሰዱ በሽታቸው ይለቃቸዋል ክፉ መናፍስትም ወይም ርኩሳት መናፍስትም ይወጡ ነበር ስለዚህ ይሄ የተለመደ ነገር ነው በሰዎች በልብሳቸው ኃይል እንደሚተላለፍ ኢየሱስም በጳውሎስም እናያለንና እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል እምነት ነበራት ሐኪሞቹ እሷን ማዳን አልቻሉም ስለዚህ ያላትን የመጨረሻውን ተስፋ ለመንካት ለማድረግ ኦሬዲ በልቧ አምና ነበርና ይሄ ትልቅ የደፋር የሆነ ውሳኔ ነው የወሰነችው ህይወቷ ላይ ብዙ መወገዝ ሊያመጣ የሚችል ግን ካላት ኮንቪክሽን ካላት በቃ እምነት የተነሳ አደርጋለሁ ሪስኩን ወስዳለሁ ብላ ላመነችው ነገር እርምጃ ወሰደች ማለት ነው ሁሌ እንደምንለው እምነት እርምጃ አለው አብሮ ተያይዞ እርምጃ አለውና ስላመነች ያንን እርምጃ ደግሞ ለመውሰድ በጣም ደፋር የሆነ ዲሲዥን ውሳኔ ወሰነች ማለት ነውና ቀድምም እንዳየነው የያይሮስ ልጅ ምንድን ያይሮስ ምንድን ያለው ልጅን መተ እጅህን ጫነባት ነው እንዲነካት ነው ኢየሱስን ሲጠይቀው የነበረው እሷ ግን እንድትነካ ሳይሆን ስትጠብቀው የነበረው ሄዳ
ኢየሱስን ለመንካት ነበር ሄደችውና እምነት በዛም ይገለጣል። ሁሌ ኢየሱስ መጥቶ እንዲነካን ብቻ ሳይሆን እኛ ቃሉ ላይ ቆመን እኛም ሄደን ምንነካው። ምክንያቱም ቃሉ መሰረታችን ነው። ቃሉ ካለ ቃሉ ላይ ታምነን በዛ ቃል መሰረት ቆመን ምንወስናቸው ውሳኔዎች ምንወስዳቸው ሪስኮች ሊኖሩ ይችላሉ ማለት ነው። እምነትን ያሳያል። ስለዚህ እሷ ልብሱን በመንካት ብቻ እንደምትፈወስ አምና ሄደች። ሉቃስ 8:45 ላይ ምን ይላል? የልብሱን ጫፍ ነካች ነው የሚለው። ጫፍ ላይ ራባዎች የሚለብሷቸው ልብሶች ከስር እንደ ዘርፍ ነገር አላቸውና ሄዳሱን ነካች ነው የሚለውና በቃ ግራስፕ ነው ያረጋችሁ፣ በቃ ያዝ ነው ያረጋችሁ። ምክንያቱም በዛ የሚተላለፈውን ፈውስ በዛ የሚተላለፈውን ኃይል ለመቀበል ነው። ቁጥር 29 ላይ ምን ይላል? የሚፈሰው ደሞ ወዲያውኑ ቆመ ከስቃዩዋ መገላገሏ በሰውነቷ ታወቃት ይላል። እና ወዲያውኑ ቆመ ከስቃዩዋ ተገላገለች ነፃ ወጣች ይላልና እንዴት ታወቃት? ምክንያቱም ሴትዮ 12 አመት ያነበረባትን ስቃይ የነበረባትን ጭንቀት ታውቃለች። ስለዚህ ልክ በሽታውም ሲለቃት ወዲያው ይታወቃታል። ምክንያቱም በጣም በድካም የነበረ ሰው፣ ብዙ ደም ሲፈሰው የነበረ ሰው፣ ብዙ የህመም በርደን ወይም ሸክም ነበረባት። ለረጅም ጊዜ የኖረችበት ከባድ በሽታ ከሷ ተለይቶ ሄደ ማለት ነው። እና በኢየሱስ የፈውስ ስልጣን ስላመነች ፈውሷን መቀበል ቻለች ማለት ነው። ልጅሴ ስለ ኢየሱስ ሰማች ይላል። ስለ ኢየሱስ የሰማችው ምንድን ነው? ስለ ኢየሱስ የማርያም ልጅ መሆኑን የዮሴፍ ልጅ መሆኑን በናዝሬት መወለዱን ምናምን የትኛውን ነው ስለ ኢየሱስ የሰማችው? ከሰማችው ነገር የተነሳ ነው አይደል? አሁን ክፍሉን ሄደን ስናነበው ምንድን ነው የሚለው? ስለ ኢየሱስ በሰማች ጊዜ በስተኋላ በሰዎች መካከል መጥታ ልብሱን ነካች። ምክንያቱም በሰማች ጊዜ ምን ብላለች? እንደምንም ብዬ ልብሱን ብቻ እንኳ ብነካ እፈወሳለሁ አለች። ሰምታ ኢየሱስን ብነካው እፈወሳለሁ ያለችው ስለ ኢየሱስ ፈዋሽነት ስለሰማች ነው። እና የምንሰማው አሁን ሮሜ ምዕራፍ 10:17 ላይ እምነት ከመስማት ነው መስማትም በእግዚአብሔር ቃል ይላል። ስለዚህ የምንሰማው ነገር ነው ውስጣችን እምነት የሚፈጥረው። እና የምንሰማው ነገር ምንድን ነው ነው አሁን ስለ ኢየሱስም ሆኖ ግን ስፔሲፊክ የሆነ ልንፈታው የሚያስፈልገን ነገር ካለ በዛ ነገር ዙሪያ የእግዚአብሔር ቃል የሚለውን ነገር መስማት አለብን። አሁን ይቺ ሴት ችግሯ ደም መፍሰስ ነው፣ በሽታ ነው፣ የሚያስፈልጋት ፈውስ ነው። መስማት ያለባትም የኢየሱስን ፈዋሽነት ነው። በገጠመን ችግር ዙሪያ የእግዚአብሔር ቃል የሚለውን ነገር ነው መስማት ያለብን። እግዚአብሔር ለሰው ልጆች ስለ ፈውስ ያለው ሀሳብ ምንድን ነው? ስለ ጤንነት ያለው ሀሳብ ምንድን ነው? እግዚአብሔር ፍቃዱ ነው ወይኔ እንድፈወስ የሚለውን ነገር ነው ማጥናት ያለበት። በዛ ባጠናው ነገር በሰማው ነገር ዙሪያ እምነት ይሆንለታል ማለት ነው። ይቺም ሴት ሰምታ ብሄድ ብነካው እፈወሳለሁ ያለችው ስለ ፈዋሽነት ስለሰማች ነው። እና እምነቷ ደግሞ ብዣ ያለ አልነበረም። የምትፈልገውን ነገር ታውቃለች፣ ደግሞም ትናገራለች። አሁን እዛ ቦታ ላይ አሁን ጴጥሮስ ወረድ ብለን ስናይ ብዙ ሕዝብ እያጋፋ አይደለም እንዴ? ማነካኝ እንዴት ትላለ ሲለው እናያለን አይደል? ብዙ ሕዝብ ነው እዛ ቦታ ላይ እያጋፋ የነበረው ከመጣ ጀምሮ ማለት ነው። በጀልባ ተሻግሮ ከመጣ ጀምሮ ብዙ ሕዝብ ተሰብስቦ እየጠበቀው ነው፣ ብዙ ሕዝብ እያጋፋው ነው። ወደ ኢያይሮስ ቤት ሲሄድም ቁጥር 24 ላይ ተከትሎ ሄደና ኢየሱስም አብሮት ሄደ። ብዙ ህዝብ ዙሪያውን እያጨናነቀው ተከተለው ይላል። ብዙ ህዝብ እያጨናነቀው ተከትሎታል፣ ግን ምን እንደሚፈልጉ አያውቁም ነበር። እቺ ሴት ግን የምትፈልገውን ነገር ታውቃለች። የምትፈልገውን ነገር አውቃ ስለምትፈልገው ነገር ሰምታ በዛ ጉዳይ ላይ ኢየሱስ መፍትሄ እንዳለው ተረድታ አምና ስፔሲፊክሊ ምንም ብዥታ በሌለበት ሁኔታ ጥርት አድርጋ የምትፈልገውን ነገር አላማ አድርጋን የተነሳችው ግልጽ ነበረ እምነቷ። ብዥ ያለ ነገር አልነበራትም። እና የሚፈልገውን ነገር የሚያውቅና የሚናገር እምነት ነበራት። ደግሞ ብላለችና ይላል መጽሐፍ ቅዱስ ብላለችና፣ ምን ብላለች? የልብሱን ጫፍ እንኳን ብነካ እፈወሳለሁ ብላለችና፣ የልቧንና የአፏን ቃል አንድ አድርጋ የምትፈልገውን ነገር አውቃ በግፊያው መካከል እሷ ምንም አይነት እዛ ጋ ሰዎች ስለ ኢየሱስ የሚያወሩት እዚህ ጋ ትንታኔ የሚሰጡት እዚህ ጋ የሚቃወሙት ምናምን ምንም ግድ አይሰጣትም። እሷ በዛ ሁሉ ውስጥ እንደምንም ተሽለኩልካ ሄዳ የኢየሱስን የልብሱን ጫፍ ነው የነካችው። እና በዓላማ መሄድ ብዙ ግርግር ሊኖር ይችላል። ብዙ የታመሙ ሊኖሩ ይችላሉ። ብዙዎች ያልተፈወሱ ሊኖሩ ይችላሉ። ኢየሱስ በነበረበት ጊዜ ዝም ብለው እያጋፉ መጥተው እያጋፉ የተመለሱ ሰዎች ሊኖሩ ይችላሉ። የእግዚአብሔር ኃይል ለመፈወስ በዛ ቦታ ላይ መጥተዋል። እቺ ሴት ግን የምትፈልገውን ነገር ስለምታውቅ እና ያንንም አስባም ተናግራም ዓላማ አድርጋም መጥታ ነክተዋለች። እና የሰማችሁም የኢየሱስን ፈዋሽነት ነው ብዬ አምናለሁ።
እዚህ ኮት የተደረገውን ስናየው በትምርተ ጥቅስ ነው የምናየው እንደምንም ብዬ ልብሱን ብቻ እንኳ በነካ እፈወሳለሁ ቢለው እና ያ ምንድነው ምታሰላስለው ነገር ነበር የእግዚአብሔርን ህግ በቀንና በሌሊት ያስባል አይደለም የሚለው የዚህ የህግ መጽሐፍ ካፍ አይለይ በቀንም በሌሊትም ታስበው ዘንድ አይደል ማሰብና ማሰላሰል ለራስ ማውራት ማለት ነው ያን ነገር መልሶ መላልሶ ለራስ ማውራት ነው የአሁን የሚያጋጥሙት ነገሮች እሷ እንደውም መጥፎ ነገር ብታስብ ወይም ለራሷ ያላት አመለካከት በመኮነን በኃጢአተኛ ልትፈወስ ማይገባት ፍርድ በሚገባት አርጋ ብታይ ይገባታል የማለት ያሉት ሁኔታዎች ወደዛ በጣም ይገፋታል አንፈርድባትም እንደዛ በታስብ በነዛ ሁሉ ሁኔታዎች ግን ምታሰላሰለው ነገር መርጣለች ምታሰላሰለው በቃ የልብሱን ጫፍ መንካት ነው ለልብሱን ጫፍ ብነካ እፈወሳለሁ የሚለው ነገር ነው ተሰላስለው አንዳንድ ጊዜ በህይወታችን ሰዎች ሊሰጡን የሚፈልጉት መልክ አለ ቤተሰቦቻችን የቅርብ ሰዎች ሊሆኑ ይችላሉ ካደረግነው ስራ ሊሆን ይችላል በፊት ከተሳሳትነው ስህተት ሊሆን ይችላል እና ሰይጣን ምንድነው የሚፈልገው ያን ነገር ደጋግመን እንድናሰላስለው እኔ እንደዚህ ነኝ እኔ ማልችል ነኝ እኔ ማልጠቅም ሞት የተገባኝ ነኝ እኔ እንደዚህ ነኝ በቃ ኃጢአተኛ ነኝ እና ስለራሳችን ጨለምተኛ ነገር እንድናስብ ስለራሳችን ሞት እንድናስብ የእግዚአብሔርን ሐሳብ እንዳናስብ ነው የሚፈልገውና በጣም የሚገርመኝ ነገር ምንድነው እቺ ሴት ታሰላስል የነበረው ነገር የኢየሱስ ፈዋሽነት እጂ እንዳለችው ግልጽ ነገር ነው ያላት በቃ መፈወስ ተፈልጋለች ወደዛ የሚያስገዳት ነገር በአንድ ልብና በሁለት ሐሳብ ያነከሰች አልነበረም ዩኒቲ ነበረው ሐሳብ ውስጥ ይሄ ኮንግረንስ በቃ በአንድ ዳይሬክሽን በአንድ አቅጣጫ የሚሄድ ሐሳብ ነው የነበረው ማለት ነው እና አንዳንድ ጊዜ አውቀ ነው ግን ውስጣችን ግን ስቲል ሆልድ ምናረው ወይ ምናሰላስለው ነገር ሌላ ይሆናል ለምሳሌ መፈወስ እየፈለግን ሞትን በቃ ውስጣችን ያለው እግዚአብሔር ፍቃድም እንዳልሆነ እየገባን ግን ሌላውን ነገር እናሰላስላለን ይሄንን ኃይል ግን እሷ ያገኘችው እኔ እንደሚመስለኝ ስለ ኢየሱስ ብዙ ከመስማቷ የተነሳ ነው መዳኒት እየፈለገች አልነበር በየቦታው እንግዲህ በቃ ደሙ ይሄ ባለ መዳኒተኛ ብዙዎችን ሲፈውስ አይታለችና ይሄደችም እየተከተለችም አይታውም ሊሆን ይችላል ከሰዎችም ሰምታ ሊሆን ይችላልና የተጠራቀመ ነገር ነውና ያ ደጋግማ የምትሰማው ነገር ሐሳቧን ተቆጣጣራት ስለዚህ የምታሰላስለው ነገር ያ ሆነ ማለት ነውና የልብሱን ጫፍ ብነካው እፈወሳለሁ የሚለው ነገር ደጋግማ በማሰላሰለው ያ ማኒፌስት ታድርጎ አካል ለብሶ በሰውነቷ መዳኗ ታወቀት አህሊ እንዳልሽው የምናሰላስለው ነገር ሁሌ ይወርሰናል ሁሌ የምናስበው ነገር ነው የሚወርሰን ሰው በልቡ እንዳሰበ እንደዚያው ነው አይደል የሚለው ደጋግመን የምናስባቸው ነገሮች ናቸው የሚወርሱንና ፈውስም የሚያስፈልገው ሰው ፈውስን ሲያስናሰላስል እግዚአብሔር ቃል የሚለውን ሲናሰላስል በዛ ነገር ቪክቶሪ እናገኛለንና ባለፈውም ስናወራ ነበር አንድ ዘር ይተከላል ከዛ ግን ጊዜ ያለው የሚበቅልበትና በዛ ጊዜ የሚበቅልበት ጊዜ በባሰላሰልን ቁጥር ያን ቃል ይዘን በቆየን ቁጥር ኢቨንቹሊ የዛን ነገር መከር ወይም የዛን ነገር ውጤት ፍሬ እናገኛለን ማለት ነውና ሴትዮ በቃ ፈውስን ስላሰላሰለችው ወረሳት ማለት ነው ብዙ ነገር ማሰላሰል ትችል ነበር ግን መርጣ ስላሰላሰለች የመረጠችው ወረሳት ማለት ነው ወደ ጌታ ወደ ኢየሱስ ክርስቶስ ምላሽ ስንመለስ በነገራችን ላይ እንደ ወደ ይሄን ክፍል ከመአይታችን በፊት ጌታ ኢየሱስ ክርስቶስ ወደ ኢያይሮስ ቤት መንገድ ጀምሮ ነው እቺ ሴት በመሃል ገብታ ኢንተራፕት ያደረገችውና ኢየሱስ በችግረኞች ለመረበሽ ፍቃደኛ ነው ለምን ረበሻችሁኝ ብሎ እንትን አይልም ለመረበሽ ፍቃደኛ ነው በመካከል ሲገቡ ለምን በመካከል አልቃ ገባችሁ አይላችሁ በመንገዱ ያገኛችሁ ሁሉ ያገለግላችሁ ነው የሚሄደውና በዚህ መካከል ነው የነካችሁ ከነካችሁ በኋላ እንደዚህ ያለ ቁጥር 30 ወዲያውኑ ኢየሱስ ይላል ኃይል ከርሱ እንደወጣ አውቆ ወደ ህዝቡ ዘወር በማለት ልብሴን የነካው ማን ነው አለ ደቀ መዛሙርቱም ህዝቡ ተጨናንቆ ሲጋፋህ ያየ ማን ነው የነካኝ እንዴት ትላለህ አሉት ኢየሱስ ግን ይሄን ያደረገው ማን እንደሆነ ለማየት ዙሪያውን ተመለከተ ሴትዮዋ ምን እንደተደረገላት ባወቀች ጊዜ እየፈራችና እየተንቀጠቀጠች መጣ በፊቱ ተደፋች እውነቱን ሁሉ ነገረችው እርሱም ልጄ ሆይ እምነትሽ አድኖሻል በሰላም ሂጂ ከስቃይሽም እረፊ አላት ይላልና የኢየሱስ ምላሽ በጣም ይገርማል ምንድነው ያለው ወዲያውኑ ኃይል ከርሱ እንደወጣ አውቆ ይላል በመጀመሪያ ደረጃ ኢየሱስ
ኃይል ከሱ ውጪ የተቀመጠ ነገር ሳይሆን ኃይል ከማንነት ውስጥ የሚወጣ ነገር ነው። አሁን ይሄ ልብሴ ማንነቴ ስላልሆነ ልብሴ ሲነካ አልሰማ እችላለሁ። ሰውነቴ ሲነካ ግን የማንነት ያካል ስለሆነ ሰማለሁ። ኢየሱስ ኃይሉ የማንነቱ አካል ነው እንጂ የሆነ የሚለብሰው ነገር አይደለም። ከላይ የሆነ ኤክስተርናል ነገር አይደለም። ከሱ የሚወጣ ነገር ነውና ኃይሉ ሲወጣ ያውቃል። ኃይል ከውስጤ ወጥቷል አላቸው። ኃይል ከርሱ እንደወጣ አውቆ ወደ ህዝቡ ዘወር በማለት ልብሴን ይነካው ማን ነው? ብዙ ህዝብ አጨናንቆታል። ከላይ ጀምሮ እንዳየ ነው እያጋፉት ነው። ግን የሷን አይነት አነካክ የነካው ሰው ይል ከዛ ሁሉ ሰው መሃል በእምነት በአላማ ነው ያቺ ሴት የነካችው። ዝም ብላ ስታልፍ አይደለም የነካችው። መንካቱ አይደለም ቁም ነገሩ፣ በምን አይነት አላማና በምን አይነት እምነት ላይ ተነካው ነው። ለዚህ ነው ኃይል ከሱ ይወጣ። የኢየሱስ ኃይል ለመፈወስ በዛ ስፍራ ላይ አለ። ግን ሰውም የነካው ነው። የሚነኩበት አነካክ ግን ኃይሉን እንዳይቀበሉ ፈውሱን እንዳይቀበሉ አድርጓቸው ነበር። እሷ ብቻ አይደለችም በዛ ቦታ ላይ ፈውስ የሚያስፈልጋት ሰው ያለችው። አስቡት ህክምና በሌለበት ዘመን ላይ ብዙ የታመሙ ሰዎች በዛ ስፍራ ላይ ይኖራሉ። ለዛ ነው በየቀኑ ኢየሱስ ለአገልግሎት በወጣ ቁጥር የታመሙ ሰዎችን እንደ አሸን ነበር የሚፈሉት፣ እንደ ጎርፍ ነበር ወደሱ የሚያመጡት የታመሙ ሰዎችን። ምክንያቱም የህክምና ችግር ስላለ በሰዓቱ የታመመ ሰው ተስፋ ስለሌለው ማለት ነው። አንድ ፈዋሽ ሰው ከተገኘ በጣም ያጎረፈ ወደሱ ያመጡ ነበር። ስለዚህ ብዙ የታመሙ ሰዎች በዛ ስፍራ ሊኖሩ እንደሚችሉ መገመት አያቅተን። እና የኢየሱስ ክርስቶስ ኃይል በስፍራው ላይ ለማዳን የሆነ የኢየሱስ ኃይል ለሰው ሁሉ ቀርቦ ነበረ። ግን ይቺ ሴት በእምነት ስለዳሰሰችው፣ በአላማ ስለዳሰሰችው እሷ ብቻ ስትቀበል እናያለን። እና የእግዚአብሔር ኃይል ሲገለጽ መደነቅ ወይም መፈወስ የኛ ፈንታ ነው። እንደዚህ ይቺ ሴት በእምነት ወስዶ በአላማ መጥቶ መፈወስ ይቻላል፣ ወይም ደግሞ ዝም ብሎ እያጋፉት መዋል ይቻላል። እና እዚህ ቦታ ላይ ስናይ ንግግር የለም። የተፈጠረውን ነገር የሚያውቁት ሴቲቱና ኢየሱስ ብቻ ናቸው። ኢየሱስ መነካቱን ያውቃል፣ እሷ መንካቷን ታውቃለች። ፈውሰኝ ብላ ጥያቄ አላቀረበችም፣ እሱም ተፈውሰሻል አላላትም። ምንም የተደረገ ኮንቨርሴሽን የለም። በጸጥታ ውስጥ ግን የተካሄደ ነገር አለ እና የተካሄደውን ነገር ደግሞ ሁለቱ ብቻ ናቸው እዚህ ቦታ ላይ የሚረዱት። እና የነካኝ ማን ነው ሲላቸው እንመለከታለን። እና ሉቃስ 8:45 ላይ ምን ይላል? ሁሉም መንካታቸውን በካዱ ጊዜ ይላል። መንካታቸውን ካዱ። እንደዚህ ሲያጋፉት ነበሩ። አሁን ሰው አልነካውም ማለት አይቻልም። ኢየሱስ በጋርድ አልነበረም የሚሄደው፣ የከለከሉለት አይደለም። እያጋፉት ይሄዱ ነበረ ኢየሱስን። እንደዛ እያጋፉት እየሄዱ ነበረ። ማን ይነካኝ ብሎ ልክ ጥያቄ ሲጠይቅ ግን ሁሉም መንካታቸውን ካዱ ይላል ሉቃስ። በካዱ ጊዜ እሷ መጣች። አሁን እንደዚህ ይላል፣ ለማየት ዙሪያውን ተመለከተ ይላል። ሴትዮዋም ምን እንደተደረገላት ባወቀች ጊዜ እየፈራችና እየተንቀጠቀጠች መጥታ በፊቱ ተደፋች ይላል። አሁን እዚህ ጋር የፈራችው ኢየሱስ የጠየቀውን በሰማች ጊዜ አይደለም። ኢየሱስ ማን ነካኝ ስላለ አይደለም የፈራችውና የተንቀጠቀጠችው፣ ተያዝኩኝ ምናምን በሚል አይደለም የፈራችው። የተደረገላትን ባወቀች ጊዜ ነው። ይሄ ሬቨረንስ ነው የገባባት። በቃ ውለታው ነው እንደዛ ያደረጋት እንጂ የሆነ እቀጣለው የሚል ፍርሃት አይደለም። የሆነላትን ነገር ባወቀች ጊዜ ማለት የተደረገላትን ስታውቅ ነው እንጂ የፈራችው ኢየሱስ ስለጠየቀ አይደለም የፈራችው። የተደረገላትን የሆነላትን ነገር ባወቀች ጊዜ እየፈራችና እየተንቀጠቀጠች መጥታ በፊቱ ተደፋች ይላል። እውነቱንም ነገረችው፣ ሰገደችለት። ባወቀች ጊዜ ይሄ ለአምልኮ የሆነውን ከቀደም ጀምሮ ስንል የነበረውን እግዚአብሔር የሚፈልገውን እውነተኛውን ፍርሃት ማለት ነው። ልክ የሆነላትን ነገር ስታውቅ ያንን እግዚአብሔራዊ የሆነውን ማለት ነው ቅዱስ የምንለውን ፍርሃትን የፈራችው ሬቨረንስን ያደረገችው ኢየሱስን እየፈራችና እየተንቀጠቀጠች የመጣችው መጣች። ከአክብሮት የተነሳ ማለት ነው፣ ከአድናቆት የተነሳ ነው የፈራችውና የተንቀጠቀጠችው እንጂ የቅጣት ፍርሃት አይደለም። መታ በፊቱ ተደፋች ይለናል። እና ከዛ እንደዚህ ይላል እውነቱንም ሁሉ ነገረችው ይላል ሉቃስ። እንደዚህ ይላል፣ በደንብ አድርጎ ያብራራዋል። ለምን እንደነካችውና እንዴት ወዲያው እንደተፈወሰች በህዝቡ ሁሉ ፊት ተናገረች ይላል ሉቃስ። እውነቱን ሁሉ ነገረችው ብሎ እዚህ ጋር ማርቆስ ትንሽ ሸፈን አድርጎ ያስቀመጠው ሉቃስ በደንብ ያብራራዋል። ለምን እንደነካችው፣ እንዴት ወዲያው እንደተፈወሰች ደግሞ ቀስ ብላ ለሱ አይደለም በህዝቡ ሁሉ ፊት። አሁን ችግሯ ተፈቷል። በቃ ከዚህ በኋላ ምንም የሚያሳፍር ነገር የለውም። ስትመጣ እኮ ህገ ወጥ ነበረች። አሁን ግን ህጋዊ አድርጓታል። ህገ ወጥ ነበረች ስትመጣ። በነገራችን ላይ እየተሽለኮለከችን ብትመጣ እነሱም ባያያትም፣ በስርዓቱ መሰረት፣ በአይሁድ ስርዓት መሰረት ግን ሰዎችን እያረከሰች ነው የመጣችው። ስትመጣ የነካቻቸውን ሰዎች አርክሳቸዋለች። አሁን ግን ችግሯ ስለተፈታ ከዛ እርኩሰት ከሚባለው ካታጎሪ እርኩስ ከሚባለው ካታጎሪ ስለወጣች በህዝቡ ሁሉ ፊት ምን እንዳደረገች እንዴት እንደነካችው እንዴትም ደግሞ ወዲያው እንደተፈወሰች በህዝብ ሁሉ ፊት ህዝብ ሁሉ እየሰማ ምስክርነቷን ሰጠች ማለት ነው። ከዛ ጌታ ኢየሱስ ክርስቶስ እንደዚህ አላት፣ እውነቱን ሁሉ ስትነግረው ልጄ ሆይ አላት። አሁን ይሄ ቃል
የመጀመሪያውም የመጨረሻውም ነው ጌታ ኢየሱስ ክርስቶስ ሴቶችን ልጄ ሆይ ብሎ ሲጠራ ማለት ነው። በመጽሐፍ ቅዱስ ላይ ልጄ ሆይ አላት። አሁን የማይታመን ነገር ነው። በጣም ብዙ መልካም የሚባሉ ሴቶች ደግሞ አሉ። ከሴቶች መካከል እሷን መርጦ ልጄ ሆይ ማለቱ በጣም የሚያስደንቅ ነገር ነው። ቅዱሳን ሴቶች አሉ እኮ ከሴቶች መካከል አይደለ? በዛም ዘመን ሆኖ በጣም እግዚአብሔርን የሚያገለግሉ በተመሰገነ ቤተሰብ ውስጥ ያሉ ምንም አይነት እንደዚህ አይነት ርኩሰት የሌለባቸው ምናምን ሴቶች አሉ። እንደዚህ ቢላቸው እንደው ይጠጋጋሉ የሚባሉ ማለት ነው። እቺን በርኩሰቷ ምክንያት ከሰው ሁሉ ተገላ 12 ዓመት የተሰቃየች ሴት ብቸኝነት፣ መገለል፣ መጠላት፣ መገፋት፣ ነቀፋ፣ ማህበራዊ ተጽዕኖ፣ ኢኮኖሚያዊ ተጽዕኖ፣ የጤና ተጽዕኖ፣ መንፈሳዊ ተጽዕኖ፣ ይሄ ሁሉ ነገር ያጎበጣትን ሴት ልጄ ሆይ ብሎ ሲጠራት እንመለከታለን። እና ልጄ ሆይ እምነትሽ አይዞ እንደውም ማቴዎስ ምን ይላል? አይዞሽ ልጄ ማቴዎስ ልጄ ብቻ ሳይሆን አይዞሽ። መጀመሪያ ኮንፈርት ነው ያደረጋት። አይዞሽ ነው ያላት። አይዞሽ ልጄ አላት። ከዛ እምነትሽ አድኖሻል ሲላት እንመለከታለን። እና ይሄ ፈውሶሻል የሚል ቃል እንደሆነ ልናስብ እንችላለን። ግን የግሪክ ቃሉ ፈውሶሻል ቢሆን ሊላት የፈለገው ያኦማይ ነበር የሚለው የግሪክ ቃሉ። እዚህ ጋር ግን የተጠቀመው ቃል ሶዞ ነው ያላት። እምነትሽ ሶዞ አድርጎልሻል፣ ሁለንተናዊ ደህንነት ሰጥቶሻል፣ ከችግርሽ ብቻ አሁን ካለው ነገር ብቻ አሳርፎሻል፣ ፈውስ የስጋ ፈውስ ብቻ ሰጥቶሻል ቢሆን ያኦማይ ነበር የሚላት። እዚህ ጋር ግን ሶዞ ነው ያላት። ሁለንተናዊ ደህንነትን እምነትሽ አሰጥቶሻል፣ አግኝተሻል፣ ሳልቬሽን አግኝተሻል፣ ዩ አር ሴቭድ ነው የሚላት። ዩር ፌዝ ሀዝ ሴቭድ ዩ ነው የሚላት። እና ሴቭ ነው ያደረጋት። ከዛ በኋላ በሰላም ሂጂ ሲላት እናያለን። እንደዚህ ነው ያላት አይደለም? እውነት ሁሉ ነገረች። እርሱ ልጄ ሆይ አላት፣ እምነትሽ ሶዞ አድርጎልሻል፣ ሴቭ አድርጎሻል፣ ሙሉ ደህንነትን ሰጥቶሻል ብሎ አሁን የደህንነትን ፓኬጅ ይነግራታል። ደህንነት ደግሞ ጌታ ኢየሱስ ክርስቶስ ይዞት የመጣው ደህንነት ደግሞ ዝም ብሎ እንትን ብቻ አይደለም። የመንፈስ ደህንነት ብቻም አይደለም፣ የስጋ ፈውስ ብቻም አይደለም። ፈውስን መጀመሪያ ተቀብላለች። ከዛ በኋላስ ከደህንነት ጋር ሁላችንም መጀመሪያ ተቀብለን የቀመስነው ነገር ምንድን ነው? ሰላም። ሰላም የላትም እቺ ሴት። እንዴት ሰላም ይኖራታል? በየቀኑ ባለመድኃኒት ፍለጋ ትዞራለች። በየቀኑ ሰዎች እሷን ሲያዩ መንገድ ቀይረው ይሄዳሉ። ከሰዎች ጋር በጣም ጫና አለባት። ማንም ሰው እሷ አጠገብ መቀመጥ አይፈልግም። ማንም ሰው ሊነካት አይፈልግም። እሷ የተቀመጠችበትን ቦታ ላይ ማንም ሰው አይቀመጥበትም። እስከ ማታ ድረስ ማንም ሰው አይነካውም። ሰላም የላትም እቺ ሴት። ከሁሉ ነገር የተጣላች ናት። ቤተሰቦቿ እራሱ አይቀርቧትም። እና ሰላም ሆኖልሻል አላት። ይዞ የመጣው ያ ህይወት ሁለንተናዊ ደህንነት የሚሰጥ እንደሆነ ሲነግራት ሰላም ሆኖልሻል። መጀመሪያ መጽናናትን ሰጣት። አይዞሽ ልጅ ያላት፣ ልጅነትን ሰጣት፣ አይዞሽ አላት። ይሄ እንግዲህ ቀደም ሲልም እንደተናገር ነው በብሉይ ኪዳን ያሉ ከብሉይ ኪዳን ጋር ነው የሚደመረው። ጌታ ኢየሱስ ክርስቶስ የብሉይ ኪዳንን ፍጻሜ የህግን ፍጻሜ ያደረገበት ስለሆነ ከብሉይ ኪዳን ጋር ነው የሚደመረው። በምድር መጥቶ ያገለገለበት ጊዜ እና በብሉይ ኪዳን የነበሩ ቅዱሳን በብሉይ ኪዳን የነበሩ የእምነት አባቶች ብለን የምንጠራቸው ሁሉ በእምነት ነው የዳኑት። ዳግመኛ በመወለድ ሳይሆን እንደኛ በእምነት ነው የጸደቁት። እና እቺ ሴትም ከነሱ እንዳንዱ ልክ እንደነ አብርሃም ማለት ነው ከነሱ እንዳንዱ በእምነት የእግዚአብሔር ልጅነትን ተቀበለች ማለት ነው። ልጄ አላት፣ አይዞሽ አላት፣ አጽናናት፣ ኮንፈርት አደረጋት ከደረሰባት ጫናና ችግር። አይዞሽ አላት። አንድ ራባይ፣ አንድ አይሁድ ወንድ እንደዛ አይነት መገፋት ውስጥና ጭቆና ውስጥ የነበረችን ሴት አይዞሽ ብሎ ኮንፈርት ሲያደርጋት ማለት የትምንጸሎት አይዞሽ አላት፣ ልጄ አላት። ከዛ ደግሞ ደህንነት ሆኖልሻል፣ ሶዞ ሆኖልሻል አላት። እና ሰላም ደግሞ አለበት አላት። በሰላም ሂጅ አላት። ሰላም እንሰጣት። ከዛ እረፍት ደግሞ ከስቃይሽ እረፊ፣ ፐርማነንትሊ ማለት ነው። አሁን ብቻ ሳይሆን ይሄ ነገር የተቋረጠው ከስቃይሽ ፐርማነንትሊ እረፊ ሲላት እንመለከታለን። እና ይሄን እነዚህን ነገሮች እናያለን። እና ይሄ በሰላም ሂጂ አላት። ኃጢአት ባለበት ሰላም ስለሌለ ማለት ነው። የኃጢአት ችግር ካልተፈታ ኃጢአት ባለበት ሰላም የለም ሁልጊዜ። ምክንያቱም ያዕቆብ ላይ አይደለ ክርክር፣ ክፋት፣ ጠብ፣ መራርነት፣ ቁጣ ምናምን ባሉበት በዛ የክፉ ስራ ሁሉ አለ ይላል። እንትን አለ፣ ኢቨል ወርክ አለ፣ ረብሻ አለ፣ ሁከት አለ ሁል ጊዜ ማለት ነው ኃጢአት ባለበት። ይች ሴት ግን የኃጢአት ችግሯን ሳይቀር ስለፈታላት ኢየሱስ ክርስቶስ በሰላም ሂጂ፣ እረፍት ይሁንልሽ፣ ከስቃይሽም እረፊ ሲላት ሲያጽናናት እንመለከታለን። ሶዞ ውስጥ እንግዲህ መጽናናት አለ፣ ሰላም አለ፣ እረፍት አለ፣ ጤንነት አለ፣ ስርየት አለ። እና ይች ሴት በዛች ቅጽበት እነዚህን ሁሉ ነገሮች ተቀብላ እንደተመለሰች እንመለከታለን።